ይህ ሰፊው ምህዳር ነው። እሺ አመሰግናለሁ። እንደው ወደ አሁን ወደ ተነሳው ጥያቄ አሳቢ ሰጡበታል አቶ ግርማ። አሁን ሁሉም ኢትዮጵያዊ ባለቤት ሆኖ መንቀሳቀስ አለበት የሚለው ሐሳብ ላይ አንድ ወቅት ሚዲያ ላይ የሰማሁት ነገር አለ። ግብጾች በምን አይነት ደረጃ የናይልን ወንዝ ልጆቻቸው ውስጥ እንደከተቱባቸው ሲናገር አንዱ እዚህ የኢትዮጵያ የግብጽ ሰው ነው እና ያስጠናላቸዋል ይሄደ እዚህ ኢትዮጵያ ውስጥ ማለት ነው። ሲያስጠና የነሱን ካሪኩለም ነው የሚያስጠናውና ሰውየው ምን አይነት ነገር ነው የሚያየው? ግብጽ የናይል ወንዝ መነሻ ግብጽ ናት የሚል ነው እዛው ውስጥ ያለው ማለት ነው። እና ይሄ ደግሞ ኢትዮጵያዊ ስለሆነ እንዴ በፍጹም እንዴት ሊሆን ይችላል እንደዚህ አይደለም ብሎ አስተካክሎ ልጁን ያስጠናዋል። እና የልጁ አባት መጣና ምን ብሎ አናገረው? ይሄ አንተ ምታምነው ነው እኛ ምናምን ነው እንደዚህ ነው ብለን ነው ስለዚህ እኔ የምፈልገው እንደዚህ ስለሆነ እንደዚህ አስጠናልኝ ያለው ልጁን ማለት ሮንግ የሆነ ነገር አንስተው ማለት ነው። እንደው ካምባሳደሮቻችን አሾሾም አንጻር ግን እንደው መንግስት ሲያወራ ከዚህ በፊት እንደምናቀው ጠንካራ የሚባሉ አምባሳደሮችን የሥራ አፈጻጸማቸው ከፍተኛ የሆኑትን ጎረቤት አካባቢ የመደብ አይነት ዝንባሌ በዚህኛው መንግስት እንደታየ ሰምተናል ማለት ባለፈው ጊዜ ሲናገሩ የነበሩት እንግዲህ የተለየ ነገር ሊመጣ ይችላል። አቶ ግርማ የተነሳው ላይ ያሳብስቱኝ አሁን ካነሳው ጋርም በያዘው ግብጾች ውሃ ከደም ይወፍራል ብለው ነው ልጆቻቸው ነው የሚያስተምሩት። ይሄ በክርስትና አስተምሮ አንድ ሰው በደም ከተወለደው ከእናት ከአባቱ ልጅ ይልቅ ሲጠመቅ በክርስትና የሚያገኘው የበለጠ ዋጋ አለው የሚል አስተምሮ ነው መጽሐፍ ቅዱስ ላይ። እነሱ ግን ውሃ ከደም ይወፍራል ሲሉ የአባይን ጉዳይ ነው የሚያስተምሩበት። ስለዚህ በዚህ ልክ ነው ልዩነታችን። እኛ ግን አንዳንዶቻችን አባይን እንፎክርበታለን፣ አንዳንዱ ይሰድበዋል። ከዛ በተረፈ ለቅኔና ለእንትን ዘረፋ ካልሆነ በስተቀር ሪሊ ለተግባራዊነት ብዙ ያገለገለን አይደለም። ሶ ወደ ተግባር መሄድ አለብን የሚባለው ለዚህ ነው። ይሄ አሁን እየተሰራ ያለው ግድብ ለኃይል ማመንጫ ነው፣ ለአሳ ልማትና ደግሞ ለቱሪዝም አገልግሎት ይውላል ተብሎ ይጠበቃል። ከዛ ውጪ ምንም የለውም። ግን ከዚህ በላይ ነው የምንፈልገው። ለስማማን የሚችል የኮምፕሬሄንሲቭ ፍሬምወርክ አግሪመንት የሚባል ኢትዮጵያ ከ13 አመት በላይ ደክማ አሁን ቅድም አቶ ገብሩ ያለው የአፍሪካ ሀገራትን በሙሉ አስተባብራ ሁሉም የአፍሪካ ሀገራት ተስማምተው የተወሰኑ ሀገሮች በሚያጸድቁት አካል አጸድቀዋል። ያልፈረሙት ግን ሁለት ሀገሮች ናቸው፣ ሱዳንና ግብጽ ናቸው። ያው ሱዳን ግብጽን ማስቀየም አትፈልግም። ለምን ጣላት አለማብዛት ያልከው አይነት ማለት ነው። ጣላት ማብዛት አትፈልግም። ከኛ ጋራ በቃ የምትፈልጉትን እናደርጋለን ምናምን ይሄን ግን እንፈርም አታስገድዱን ይላሉ። ማስገደድም ኮስት ስላለው አለመፈረምም እነሱ ከፈረሙ በኋላ እንፈርማለን ቢሉ እንትና ስለሆነ አልፈረሙም። ስለሚጎዳቸው አይደለም። ባይ ዘ ዌይ ግብጽና ሱዳን አባይን ለሁለት ተካፍለውታል። ስለዚህ አሁን በኮምፕሬሄንሲቭ ፍሬምወርክ አግሪመንት ውስጥ ዋናው መሰረታዊ ነገር ፌር ሼር ነው። ሁሉም እኩል የመጠቀም መብት እንዲኖረው ነው። ይሄ እኩል የመጠቀም መብት ግብጽን ከፍተኛ ጉዳት ሳይደርስባት ብክነትን ተከላክሎ ሌሎች የአባይ ተፋሰስ ሀገሮች የራሳቸውን ጥቅም ያስጠብቃሉ። አሁን ወላ ኡጋንዳ በል፣ ኬንያ በል፣ ደቡብ ሱዳን በል፣ ሁሉም በራስ በራሱ የሚችለውን ያህል መጠቀም መጀመር አለበት ነው። ስለዚህ ይሄንን ኮምፕሬሄንሲቭ ፍሬምወርክ አግሪመንት ውስጥ መምጣት አለባቸው። ሲባል የነበረው እንደውም አሁን ባለው የአባይ ግድብ ግንባታ ወቅት ይሄ የሶስትዮሽ ግንኙነት ውይይቶች አሉ። ከዚህ ውጪ ያሉት ጉዳዮች ግን የሶስትዮሽ ጉዳይ አይደሉ። በአጠቃላይ የሁሉም የአባይ ተፋሰስ ሀገሮች ናቸው፣ 13 ሀገሮች ናቸው። ስለዚህ እነዚህ ሀገሮች ናቸው በሙሉ ተሰብስበው ፌር ሼር የሚደራደሩት ማለት ነው። ስለዚህ እኔ ይሄን ያልመጠቀም ይችላልው እኔ ይሄን ያልመጠቀም ይችላልው ነው። ስለዚህ 86 በመቶ የምታመነጨው ኢትዮጵያ የዚህ ተመጣጣኝ የሆነ የመጠቀም መብት አላት ማለት ነው። ኦኬ 86 በመቶ ነው ወስደዋለሁ ብትል አንፌር የሚሆን ነገር ይኖረዋል አይደል? ስለዚህ ምክንያቱም ዝናቡን እኮ እኛ አይደለንም እናዝ ደግሞ የፈጣሪ ስራ ነው። ስለዚህ ከሱ ላይ በሚወርድበት አቅጣጫ ታች ያሉትንም ሰዎች ታስቦ የተሰራ ስለሆነ ለእነሱም የሚደርሳቸውን ፌር ሼር ማድረስ ያስፈልጋል። በእልህ ከሆነ ሁሉንም ማጣት ይመጣል የሚል ነገር ስላለ ማለት ሱዳኖቹ አቶ ግርማ ማንስቶታል ግብጾቹን ማስቀየም አይፈልጉም።
ይሄ ሂስቶሪካል የሆነ እንትን አለ ባክግራውንድ አለ። ይሄ የእንግሊዞች እና የግብጾች 1959 የሚባለው ነገር ሁሉ ከዚህ ጋር ነው። እንግሊዞቹ መተው ግብጽን በኮሎኒያልን ከመያዛቸው በፊት ግብጾቹ ሱዳንን ይዘው ነበር። ስለዚህ መተው ግብጽን ሲይዙ ሱዳንን ይዟታል። ስለዚህ አንግሎ ኢጂፕሽያን ኢምፓየር ነው እንዳልን ነበርውና ሱዳኖቹ ከዛ ጊዜ ጀምሮ ያለባቸው የሳይኮሎጂ ችግር በፍጹም ከግብጽ ፒራሚድ ሳይስፈቅዱ የሚያደርጓቸው ነገሮች ነው። ይሄ ብቻ አይደለም፣ ብዙ ጊዜ ኩዴታ የሚፈጸመው በግብጾች አማካኝነት ሱዳን ውስጥ አንሬስቱ ያለው በየጊዜው የአንተ ጀነራል ከሌውታ ጀነራል ከሌውደድ የሚሉት። ስለዚህ ስጋታቸው ትክክል ነው። ከኛ ጋር እንደው ትንሽ የተነከሩ ሰሞን ይዘፍኑና ትንሽ ከዛ ቁጣ ሲመጣባቸውም ዙር ይላሉ። ይሄንን ሁሉ ታሪክ ነው እኛ ከሱዳኖቹም ጋር እኔ ባይ ዘ ዌይ ጥንቃቄ ተመላበት ስራ ነው መስራት ያለብን። እንዲሁ አብሮ የመዝፈን አይደለም። ምክንያቱም አንድ ሰሞን ሲመቸን እንዘፍንና ወዳው ሲገለበጡብን ደግሞ ምን እንደምን በኔ እድሜ ጃፋር ኤል ሜሪ ጅማ ድረስ ሀረር ድረስ ሄደው ከኮይን መንግስቱ ኃይለማርያም ጋር በዘፈኑ አመት 9 ወር አልሞላንም። ዘ ሆል ቲንግ ዋዝ አፕሳይድ ከሱዳን ጋር ሌላ ችግር። ስለዚህ ከነዚህ ሀገሮች ጋር የምናደርገው ዲፕሎማሲያዊ ግንኙነት ጥንቃቄ ይፈልጋል። ይሄ ቬትራን የሆነ ዲፕሎማት የሚያውቁ አሁን የሚያነሳልን ነገሮች ሁሉ በደንብ የሚያውቁ ዲፕሎማቶች ነው የምንፈልገው። አይዘር በእነዚህ አድቫይዝድ የሚሆኑ ወይም ራሳቸው ይሄ ካፓሲቲ ያላቸው። ለዚህ ነው እኔ ደጋግሜ ዲፕሎማቶችን ነገር የማነሳው። ስለዚህ ሱዳን አልፈርም ብትል ሰርፕራይዝድ መሆን የለብንም፣ ከኋላ ቁጣ ስላለባት ነው። ግን ቅድም እንዳልከው ጠላትን ሚኒማይዝ የማድረጊያውን መካኒዝም እንዴት እናብጅ፣ በምን መንገድ ብንሄድ ነው ይሄንን ጠላት ሚኒማይዝ አድርገን ይሄን ጉዳይ የምንሄድበት የሚለውን ዘታም የወጡ በህይወት ያሉ የተገለሉ ምን ያሉ ዲፕሎማቶቻችንን ያገር ጉዳይ ነው። ዛሬ እከሌን አልወደውም እከሌን እወደዋለሁ የሚለውን ነገር ከጭንቅላታችን ብናወጣ የሱዳን አቋምን سنመለከት እርሶ እንዳሉት ነው። የሆነ ለምሳሌ የቅርብ ጊዜውን ትውስታ ብናነሳ ግብጽ የአረብ ሊግ ላይ ኢትዮጵያን በከሰሰችበት ጊዜ አይ እኔ የለውበትም የኔ ማሳብ አይደለም ብላ ከኢትዮጵያ ሳይድ ቆማ ወጣ ነበር። አሁን ቅርብ ጊዜ ደግሞ ከግብጽ ጎን የመቆሙን ነገር በተለይ የውሃ ሙሌቱ ሐምሌ ውስጥ ይጀምራል የመጪው ክረምት ላይ ሲባል መስማማት አለብን የሚል አቋም ይዛለችና እዛ እዚህ መጫወት አይነት ነገር አለ። ይሄ እንግዲህ ፍሬምድ በሆነ መንገድ መታጠር እንዳለበት እርሱም እንዳሉ ማንሳት የሚቻል ጉዳይ ነው። እነዚህ ነገሮች እንደተቀመጡ ሆነው እስቲ አንድ ኦልሞስት ወደ ማጠቃለያ ይሄድን ስለሆነ አንድ ነገር ላንሳ። የኢትዮጵያ መንግስት እንግዲህ በመጪው ክረምት የውሃ ሙሌቱ ይጀምራል እንቀጥላለን ብሏል። በእንደዚህ አይነት መንገድ ማለት ቀደም እናንተም በመግቢያ ላይ መቀጠልን ያለብን የሚል ሐሳብን አንስታችኋል። سنቀጥል የሚያመጣብን ጣጣ የለም ወይ ከምን አንጻር እንድታነሱልኝ ነው ይሄኛው ነገር የምፈልገው። ከዚህ በፊትም ሳይሆን አሁንም ቅርብ ጊዜ የግብጽ ጀነራሎች የተለያየ ውይይቶችን ያደርጋሉ። የትኛውንም እርምጃ እንወስዳለን ይላሉ። ዝም ብለን سنመለከት መቼም እግረኛ ወታደር መጥቶ ሊገጥሙን የማይችሉበት አይነት እድል እንዳለ መገመት እንችላለን። በተለይ አሁን ገሮቤቶቻችን ላይ ያለንን ሰላም ከግምት ውስጥ በማስገባት ማለት ነውና ይሄ አለ እነሱ ከዛ ይዝታሉ። ምን አይነት ጥንቃቄዎች እዚህ ሀገር ላይ መደረግ አለባቸው? ለምሳሌ ከመከላከያው አንጻር ሊሆን ይችላል። ጦርነት እየተጠበቀ አሁን አንዳንድ ምንጮች እንደሚነሱት ግብጽ ኮሮና ቫይረስ መከላከያችንን እንዲያጠቃ ተክታ እየሰራች ነው የሚል መረጃዎች እኔ አያለሁኝና እንዲህ አይነት ስትራቴጂ የቀየረች የምትሄድባቸው መንገዶች አሉ። ሌላ እናንተ ተጠቅለላ አርጋችሁ እንድታነሱልኝ በግብጽና በኢትዮጵያ መካከል ባለ ችግር ያው ግብጽ የምትጠቀመው የፎይታ ጊዜ የምትገዛው የኢትዮጵያን የውሃ ጸጥታ የማወክ ነው። ውስጣዊ የፖለቲካ ቀውሶችን የማነሳሳት አግሬቪት እንዲሆኑ የማድረግ ነው። የዓለም አቀፍ የፋይናንስ ተቋማቶች ለኢትዮጵያ ተገቢ የሚባሉ ድጋፎችን እንዳይሰጡ ማድረግ ነው። ከዚህ መካከል አንዱነት ጥያቄ እንድላንሳላችሁ። ውስጣዊ የፖለቲካ ቀውስ የሚለው ነገር እንግዲህ ምንድነው? ሀገር ቤት ውስጥ ያለውን ችግር በተቃዋሚ የፖለቲካ ፓርቲዎች አማካኝነት ነገሩን አንስተው ህይወት እንዲኖረው አድርገው ሀገር ማተራመስ ነው የሚሆነው። አንድ ወቅት መታስታውሱ ከሆነ ኢትዮጵያና ኤርትራ በሚዋጉበት ጊዜ
ኢትዮጵያ ኦልሞስት አሸነፈችና የፀሐይ ግባት የሚባለው ጦርነት ሰሞኑን ይመስለኛል ካልተሳሳኩኝ ገፍቶ የኢትዮጵያ አርሚ ሄዶ አስመራ ሲል እንዲወጣ ተደረገ። ወደ ኋላ ማፈግፈጋቸውን ፕሬዝዳንቱ ኢሳያስ አፈወርቂ ሲናገሩ ስልታዊ ማፈግፈግ ነው አሉ። በዛ ዘመን ማለት ነው የኛ ሚሊተሪ አሸነፈን ሄድ ነው የሚለው እነሱ ስልታዊ ማፈግፈግ ነው አሉ። አሁን ተቃዋሚው ፖለቲካ ፓርቲ የግብጽን አቅርቦት ለታውቅበት የምትሄድበትን መንገድ ተጠቅሞ ወደ ፖለቲካ መሰላል ለመውጣት መሞከር ስልታዊ የፖለቲካ እንቅስቃሴ ነው ሀገራዊ ክደት ነው። እኔ የሀገር ክደት ነው። እኔ በ2006 ዓ.ም ትዳር ላይ ጻፍኩትን ላምብብል ቃል በቃል በግሌ የኢህአዴግ በደል ከፍቶ ጽዋው ሞልቶ ቢፈስ እንኳን የሀገሪን ጥቅም አሳልፌ የምሰጥበት ምንዳም ሆነ የግፍ መጠን እንደሌለ በተደጋጋሚ ይፋ አድርጌያለሁ። በዚህ የግል ምነቴ ጋር የሚጻረር ፓርቲም ሆነ ሌላ ስብስብ ጋራ እንደማልሰራ አውቃለሁ ይላል። ይሄ በ2006 ህዳር ግድቡ ገና ከመሬት አስባል ተነሳበት ጊዜ ጻፍኩት ነው። ከዚህ ቀደም ብዬ ልክ እንትኑ እንደተመሰረተ ግድቡ ይፋ እንደተደረገ የህዝብ ተሳትፎ ያስፈልጋል ሲባል ወተት ክፍት ተቶ ድመት ሌባ ይባላል። ስለዚህ አብዛኛውን ገዘብ የሚያዋጣው ህዝብ ስለሆነ የህዝብ ተወካዮች የንግዱ ማህበረሰብ ይሳተፍበት ብዬ ስጽፍ በጋዜጣ ሪቪው መልክ በቴሌቪዥን ወጣው ያባይ ግድብን ተቃወመ ብለው ተቃዋሚዎችን እንዴት ይገፉ እንደነበር ነው የሚያሳየው። ከዛ በኋላ ደግሞ ዲያስፖራ ሄደው ደግሞ ገዘብ አምጣ ይሏል አንተን አልሰማህም ይያሉ ሄደው አምጡ ይላሉ። እኔ ኦል ታይም ለዳሲው ግድብ ገንዘብ ሳዋጣ ነበር ማስረጃ ያለ ነገር ነው። ግን ህገወጥ የሆነ ነገር አልቀበልም ነበር። በየትምህርት ቤቱ የትምህርት ቤት እንትኖች ለማጭበርበር የሚቀበሉትን ገንዘብ ግን አልቀበልም አልከፍልም ምል ነበር። ይሄ ዳሴ ግድቡን መቃወም አልነበረም። ቅድም አቶ ገብሩ አንስቶት ነበር ሲሪየስ የሆኑ ተቃዋሚዎች በህዳሴው ምክር ቤት ውስጥ የህዝብ ማስተባበሪያ እንትን ውስጥ የሉበትም። ለወዳቸው ያደሩ የሚከፈላቸው ግን ምንዳም ይቆረጥላቸው ግን እዛ ውስጥ ነበሩበት። ለምን ብለው አልጠየቁም። ያ ሁሉ የህዝብ ሀብት ሲባክን አልጠየቁ። እኔ በፍጹም ማልወደው ዲያሎግ እንደዚህ ነበር የሚለውና እንዲባከነ ምናምን ብሎ ያኛው እዛኛው ውስጥ ለቅሶ መቀመጥ አልፈልግም። አሁን ወደፊት ነው መሄድ ያለብን ነው። ስለዚህ እንግዲህ በዛን ጊዜ የነበርንበትን ሲቹዌሽንስ ታቃለ። በዛ ጊዜ የዚህ አይነት አቋም የወሰድን ሰዎች አሁን ዛሬ ሌላ አቋም ልንወስድ አንችልምና ክሊርሊ ያገር ክህደት ነው። ጥቅምህን እዚህ ነው መደራደር ያለብህ። እዚህ ከተሸነፍክም እንትን የበደል ጥግ ግፍ አገሬን ኮምፕሮማይዝ አድርጌ ለግብጽ ወይም ለሌላ አካል አሳልፌ እንድሰጥ አደርገኝም። ስለዚህ መንግስት ቢበድለኝ በደሌን እዚሁ በሚችለው መንገድ አስጨርሳለሁ እንጂ ታክቲካል አሊያንስ ብዬ ከግብጽ ጋር አልሻረክም። ሶ ማድረግ ያለብን ይሄንን ነው። አሁን ግብጽ እያደረገች ያለችው ነገር በሙሉ በግብጽ ጫማ ውስጥ ቆሞ ለሚያይ ሰው ትክክለኛ ለሀገር ፍቅር የሚደረግ ስራ ነው ግብጻውያን እያደረጉ ያሉት። እኛም መመዘን ያለብን ለሀገራችን በዚህ ልክ እያደረግን ነው ወይ በሚል ነው። ግብጾች ከቻሉና የኢትዮጵያን ሰራዊት በኮሮና ቫይረስ አስይዘው ከጫዋታ ውጪ ቢያስወጡ ከቻሉ ልክ ናቸው። ምክንያቱም የሀገራቸውን ኢንትረስት ከግብጽ ጋር ብቻ የተካፈሉትን ውሃ ለዘላለም ለማቆየት ምንም መንገድ ሊጠቀሙ ይችላሉ። ኢትዮጵያ ውስጥ ያሉ ተቃዋሚዎች ግብጾች ምንም ነገር ቢያደርጉላቸው ለታክቲካል ጥቅም ወይም እነሱን ሊያግዙ እንዳልሆነ ማወቅ አለባቸው። ስለዚህ ቢተባበሩ ነገ እነሱም ላይ እንደሚተባበሩባቸው ማወቅ አለባቸው። ስለዚህ ግብጾች በምንም አይነት ሁኔታ ኢትዮጵያ ውስጥ የተረጋጋ ሁኔታ ኖሮ ግድቡን አጠናቀን እንደገና ወደ ሁለተኛ ሶስተኛው ግድብ እንድንሄድ ፍላጎት ያሳያሉ ብላንክ ቼክ ይሰጡናል ብሎ መጠበቅ የፖለቲካ የዋህነት ሳይሆን ኢቭን እንደ ሰው መደበኛ ያስተሳሰብ እንትን ውስጥ አለመሆናችንን የሚያሳይ ነው። ሁሉም ሰው ማወቅ ያለበት ግብጾች አርቀው ነው የሚያጥሩት፣ የሚደራደሩት አርቀው ነው። ምክንያቱም አሁን ካላቸው ጥቅም እንዲያው በሆነ ግፊት ቢቀነስባቸው እንኳን የሚያባክኑትን ያህል እንዲሆን ነው የሚፈልጉት። 10 ቢሊዮን ኪዩቢክ ውሃ ያባክናሉ እነዚህ ሰዎች በአመት። በአነስተኛ ግምት ነው ይሄ የሚባክነው። ለምሳሌ አሁን ባለው ተግባራዊ ምላሽ በሚቀጥለው ክረምት ላይ 4.9 ቢሊዮን ውሃ መያዝ ብንችል ለዓለምም የምናሳየው ለግብጾቹም የሁላችሁ የምንላቸው ምንም አይነት
ጉዳት ሳይደርስባችሁ ይሄውኛ 4.9 ቢሊዮን ኪዩቢክ ሜትር ውሃ ይዘናል ብለን እናሳያቸዋለን። ምንም ጉዳት ሳይደርስባችሁ በትነት ያጠፉት የነበረውን ውሃ እዚህ አስቀርተን እኛ ጥቅም ላይ እናውለዋለን ማለት ነው። ስለዚህ ይሄ በተግባር የሚሰጥ ምላሽ ነው። ግብጾች ይሄን ተግባራዊ ምላሽ የሚያዩት ከዚህ ውጪ ከዚህ ቀጥሎ የሚመጣው ነገር ስለሚያቆ ነው። ከዚህ ቀጥሎ የሚመጣው ወደ ኮምፕሬሄንሲቭ ፍሬምወርክ አግሪመንት እንመጣለን። የዛን ጊዜ ፌር ሼር የሚባል ነገር አለ። የዛን ጊዜ ግብጽ አሁን እየተጠቀመችበት ካለው ያነሰ ውሃ እንድትጠቀም ትገደዳለች። ለዚህ ነው ሲግኒፊካንት አር ይሄ ምንድነው ጉልህ የሆነ ጉዳት ሳይደርስባት ነው እንጂ ጉዳት እንደሚደርስባት ግብጽ ማወቅ አለባት አሁን ነው። ምክንያቱም የሚያባክኑትን ባይ ዘ ዌይ ግብጾች አንድ የድሪፕ ኢሪጌሽን እርሻ የላቸውም ነው የሚባለው። ውሃ በማባከን ግብርና የሚሰሩ እነሱ ናቸው። 86% የውሃ ምንጭ የሆነች ሀገር ግን ገና ድሪፕ ኢሪጌሽን የድሪፕ ኢሪጌሽን አክሰሰሪስ ከውጭ ታስገባለች። ውሃ አትጠቀምም። ስለዚህ ይህንን ማድረግ ለኛ የህልውና ጉዳይ እንጂ የቅንጦትና ሌሎችን ምናስፈቅደው ነው ተብሎ ሊታሰብ የሚገባ አይመስልሽ? አመሰግናለሁ። ኦኬ ይሄ የክህደት ያልከውን ነገር ወል መንግስት እንደሚለውና አንተም እንዳልከው ከሆነ ክህደትም ነው። ይሄንን በፓርቲ አይደለም በግሌ በገብሩነቴ ነው የምናገረው። በዚህ ጉዳይ ላይ ምንም የፈለገው ፓርቲ እንትም ቢሆን እኔ በገብሩነቴ ድርድር ውስጥ አልገባም። It's not because I like Abi, it's not because I like this government. Simply, Ethiopia አባይን የመጠቀምና ይሄን ህዝባችንን ከድህነት ለማውጣት የሚደረገውን ጥረት ይሄ ስለሚያግዘንና ከድህነት ስለሚያወጣን። የፖለቲካ ድርድር ደግሞ የራሱ መንገድ አለው። For that matter, መንግስትም አክሮ ከኔ ወዳ ሰው የለም የሚለው ይሄ የድሮ ኢህአዴግ እንትን መቅረት አለበት። ይሄ የድሮ ኢህአዴግ አስተሳሰብ ኢህአዴግ ቁጥር 2 ንበለው እንግዲህ እናንተ መንግስት ያሁንም አሁን ብልጽግና በሉን ብለዋል። ኦኖ ያለ እኔ እዚያ ላይ አልደረስኩም። አሁን በገብሩነቴ ነው ግርማ የምናገረውና እዛ ላይ አልኳችሁ። ለኔ አዲሱ ኢህአዴግ በጥንቃቄ ማየት ያለበት እዚህ መከራ ውስጥ የደረስነው እነ ለገሰ ዜናዊ የምንነግራቸው ባለመስማታቸው እዚህ መከራ ውስጥ የደረስነው ዛሬም ያለነው በጊዜ سنመክራቸው የዛሬ 15 አመት የዛሬ 12 አመት 16 አመት መሰራት የነበረባቸው ነገሮች ተሰርተው ቢሆን ኖሮ ዛሬ ሌላ ነበር የምንሰራ። ዛሬ with full capacity ስለ አባያችን ነበር የምናወራው። ስለዚህ እኔ አዲሶቹ ኢህአዴጎች የድሮ ጠባያቸውን አርግፈው ሙዚየም አስገብተው ይሄንን ህዝብ ፓርቲዎችን ማነጋገር እኮ አይጎዳም። እንነጋገር ነው። እኔ አንዳንድ ጊዜ ችግራቸው አሁን ያየው ያለሁት የፓርቲ መሪዎችን ብቻ ይጥራሉ። ለአብይ ያለኝ መልእክት የፓርቲ መሪዎችን ብቻ ይጥራ። ነገሮች ዘ አር ጌቲንግ ክሪቲካል አለ። ሁሉ ጊዜ ሚኒመም 5 ሰው ከየፓርቲው ይገኝ። ይሄ የግርማ አለቃ ብቻ ሄዶ ወስኖ መጥቻለሁ። ያውም ደግሞ አሁን ኮሙኒኬሽኑም ስለሌለ እሱ እና 5 ከሆነ ትጠራለ? አምስት ቆነ ተደርሳለ? አራት ይደርሳል? አራት ሰው እኮ ይላይድረስልኝ። እኔ አምስትም ቆነ ላይደርስኝ ይችላል። አራት ሰው መሰብሰብ ይችላል መቼ ማለት አዋቂ አራት ይችላል። ግን አራት ከያ ሁሉም ሲሆን ደሞ ኤኒዌይስ ከዛ በላይ ነው። ፓርቲዎቹን በደንብ ማዋየት አስፈላጊ ነው። ይሄ ነገሮችን ንቆ ማለፉ እና ስታምፕ ማድረጉ ጋዲዎች ሆነዋል ብሎ ብቻ ማወጁ ሳይሆን ለኢትዮጵያ ሕዝብ በሚገባ ቋንቋ ክህደታቸው በማስረጃ መነገር አለበት እንጂ እንዲሁ ተነስተው የኢቢሲ ጧት ተነስተው ጋዲዎች ባንዳዎች ደግሞ ሌላም በለው ተገኝቷል ስለተባለው ምናልባት አንተ አልተወለድክም እኛ እዚህ ሀገር ማት መከራ አይተናል። እና ያፓቆ ዛሬ በሰላም እዚህ ሀገር የገቡት እኮ የኦጋዴን ጦርነት እኮ ከዚህ አድባሪ ጋር ስንዋጋቁ ከኋላ ሲወጉን ነበር። ይምጡ የነሱ ሰዎች እስቲ እዚህ ቦታ ከኔ ጋር ኦጋዴን ድሬዳዋ እኮ በ8 ኪሎ ሜትር አብዱላህ ዩሱፍ ሲደበድባ ድሬዳዋ ነለገሰ ዜናዊ አምጥተው የሶማሊያ ፕሬዚደንት ያደረጉት አብዱላህ ዩሱፍ ድሬዳዋን ሲደበድብ መከራችን ላይ ነበር። ሀረር ስትያዝ የሚስቁ የሀፓዎች ነበር። አሁን ጅጅጋ ስትያዝ እዚህ ሀገር ያላየነው እኮ ነገር እንደዛ አይነት ስቃይ ውስጥ አልፈን መንግስት ፕሮፓጋንዳ ብቻ አይስራል። ባንዳ ናቸው ከሃዲዎች ናቸው አይደለም። ለምን ተቃወሙ እንን ነገር እንደውም ታዛቢ ባለበት በእንዲህ አይነቱ ጊዜ በምን ላይ እንደደራደር ምንድን ነው ያለው? እኔ ካሁን በፊት ተናግራለሁ ገና ኮሮና ሲጀመር ይሄ ወቅት ወደ ኮሮና ሁሉም ነገር ወደ ጦር ግንባር
እንዳልነው በደርግ ጊዜ አሁንም ወደ ኮሮና ግንባር ብያለሁ። አሁን ኮሮናን ማኔጅ የምናደርግበት አትሊስት አቅም ገንብተናልና እንነጋገር እንዴት ሃንድል እናርግ ማለት ማንንም አይጎዳም። የለም አንዴ ብያለሁ ምን አባክ ተሆናል መሰረጃለሁ ፕሊስ ይሄ ቢቀር የሚያዳምጡት ከሆነ አለቆች ይሄን ነገር ሌላው ይሄ የአለቆች ነው መከላከያውን ኮሮና ያመጡበት ያልከው ግርማ እንዳለውም ሊያመጡ ከዛም የባሰ ኮሮና 2 3 ካላቸውም ሊያመጡ ይችላል። It is a question of life and death ቅድም ነገር ያለው የኛ መከላከያስ ምን ይሰራል? የኛ securities ምን ይሰራል? የኛ የሀገር አስተዳዳሪዎችስ ምን ይሰራሉ? እነሱ ይሄንን ሲያዘጋጁ በዚህ ፌል አርገን ከሆነ we are already dead ሞተናል አልቀል። ዛሬ እኮ ቴክኖሎጂ ለሁሉም ነው ያለው ነገሩ። ቴክኖሎጂውን ማኒፑሌት አርገህ በደንብ ሲንክሮናይዝ አርገህ ለምትፈልገው ነገር የመጠቀም ጉዳይ ነው። መከላከያችንን በተቻለ መጠን ዘመናዊና ይሄን የሚቆጣጠር ማድረግ እኛም የምንችለውን ነገር ሁሉ እኮ ነው ማድረግ ያለብን። የምንችለውን መፍጠር የምንችለውን ማድረግ የምንችለውን ይሄንን ነገር ከግብጾች ድንፋታ እናንተን አውጥተን ለዚህ ነው እዚህና ዛም መነካካው ዲፕሎማሲውን ምኑ። ስለዚህ ፓርቲዎችንም በአንድ ስታምፕ ማድረግ ካዲን ባንዳን ከሌነ ከማለት እንነጋገር ታዛቢ ባለበት መባባሉ እኔ ትክክል ይመስለኛል። እኔ ጠቅላይ ሚኒስትር አብይን መጀመሪያ ያገኘሁት ጊዜ ነግሬዋለሁ ስልጣን ሲያዝ አጨብጫቢ ብዙ ነው ከዛው ዙራ የሚሮጥ ብዙ ነው አያለሁ ነው በጣም ብዙ ነው ማየው እድሜ ጥሩ ነው ብዙ ነገር በመላሴ ግን ነግሬዋለሁ ፕሮፌሰር በየነን ከጎኔ ቁጭ አድርጌ ብዙ ሰው ይሮጣል ይሄው አሜሪካ ለተሄደ ነው ተብሎ ኮሚቴ በማቋቋም ላይ እየተጣሉ ነው ይሄን ቋንቋ ነው ያልኩ። ስለዚህ አሁንም ሀገር ማስተዳደር ጥንቃቄ ይፈልጋል። who said what for what purpose ብሎ ማየት ቆም ብሎ ማየት መጠንቀቅ ያስፈልጋል። ለማጠቃለል አይ ቲንክ አሁን አቶ ገብሩ እንዳለው በደፈናው ዝም ብሎ ባንዳም ወይም ደግሞ ካሃዲ ምናምን ማለት አያስፈልግም። በተግባር እያንዳንዱ ሰው በሚያደርገው ልክ ነው ስም ሊሰጠው የሚገባው። ግን ከሽፎ የተገኘን ግን መክሸፉን ግን መንገር ግን ብዙ ሊያሸማቀቅ አይገባም ብዬ አስባለሁ። ሌላው ቅድም ያልኩት ግብጾች በግብጾች ጫማ ስር ሆነን ስናይ ግብጾች የሚያደርጉት ሁሉ ነገር ከራሳቸው ጥቅም አንጻር ስለሆነ ትክክል መሆኑን ማወቅ አለበት። ኮሮናን ጨምሮ ማለት ነው። ስለዚህ ኮሮና እዚህ ጋር ሊያደርጉብን ነው የሚለው ተረት ተረት እኔ የዛን ያህል እንትን ፋንታሲ ውስጥ ገብተው እሱን የሚያደርጉበትን የውሃ ቴክኖሎጂውን አሻሽለው ውሃ በቁጠባና ውሃ በሌላ መንገድ ውሃ ከግራውንድ ውስጥ እንዴት መጠቀም እንዳለባቸው ሊፈላሰፉበት ይገባል። ምክንያቱም ግብጽ ከዚህ በመፍሰስ ከአባይ ከሚገኘው ውጪ በግራውንድ ዋተር ከሰርፌስ ዋተር ይልቅ ውስጥ ያለው በጣም ብዙ አቅም እንዳላቸው ይታወቃልና ቴክኖሎጂያቸውን ለዛ ጉዳይ ሊያውሉት የሚችሉበት እድል አለ። እና አሁንም እኔ በጣም ባትክሮትና በከፍተኛ እንትን ማድረግ እንፈልገው ሁሉም ኢትዮጵያዊ ልክ ግብጾች ውሃ አካዳሚ ይወፍራል ብለው በጋራ በአንድነት እንደሚቆሙት ሁሉ ኢትዮጵያውያንም ሁላችንም በአንድነት ልንቆም ይገባል። በአንድነት ቆመን የጋራ ጉዳያችንን መፈጸም ነው። እኔ የጋራ ጠላት የሚባል ነገር ብዙ እኔ ግብጽ ድራሱ እንደ ጠላት አድርጌ ለማየት በጣም ይከብደኛል። ጠላት ምናምን አይደለም። የጋራ ጉዳይ አለን። የጋራ ጉዳያችንን በጋራ ከሰራን እነዚህ ሰዎች እኮ ተባብረዋል አንችላቸውም ብለው ለክፋት የሚያስቡን ሰዎች ይወገዳሉ ብዬ አስባለሁ። ቅድም አቶ ገብሩ በትክክል ያስቀመጣቸው ነገሮች አሉ። ሱዳን ጥቅሟን ነው እንጂ የምታስከብረው። ሱዳን አሁን ለምሳሌ ሱዳን አሁን ያወጣችው መግለጫ በጣም አጭበርባሪ መግለጫ ነው። ወደ አግሪመንቱ እንመለስ ነው ያለችው። ወደ አግሪመንቱ እንደማንመለስ ታውቃለች እንመለስ ትላለች። ይሄው ብዬ ነበር ትላታለች ለግብጽ። እዛ ሄዳ ደግሞ እኛ እንደሌለን ታውቃለች ይሄው ብያለሁ ብላ ለኢትዮጵያ ጋር ትመጣለች። ስለዚህ ጆከር ነው ጨዋታ እየተጫወተች ነው። ስለዚህ ጆከሩንም በአግባቡ መጫወት ነው። ለግብጽ ትክክለኛው ምላሽ መስጠት ያስፈልጋል። አብዛኛው ግን ግብጽን ለማስደሰት ወይም ለማስከፋት ሱዳንን ለማስደሰት ወይም ለማስከፋት ሳይሆን ኢትዮጵያ ውስጥ ግልጽና የሚታይ ችግር አለብን። የኃይል ችግር አለብን። የምግብ ዋስትና ችግር አለብን። ይህንን መፍትሄ ሊሰጥ የሚችል ማንኛውንም አይነት እርምጃ እንደ መንግስት ተረኛው መንግስት መውሰድ አለበት ብያምናለሁ። ያውን መንግስት ባለበት ሰዓት ይሄንን ነገር አድርጎ ያልፋል ብያምናለሁ። ካላደረገ የሚቀጥለውም ይሄንን ያደረገ ለታሪክ እየተመዘገበለት ይሄዳል ብዬ ነው ማምነው። እሺ አመሰግናለሁ።
እኔ ለኢትዮጵያ ህዝብ ማለት የምፈልገው ከሊቅ እስከ ደቂቅ ይሄ ውሃ የህልውና ጉዳይ ነው። ይሄ ግድብ ወይ ከድህነት የልጅ ልጆቻችን ወጥተው እንደ ሰው ልጅ የሚኖሩበትን እድል የሚያመጣ ነው። የፖለቲካ ፓርቲዎችም በመነጋገር በመደራደር በመወያየት ሊወገዱ የሚችሉ ችግሮችን ባለማድረጋችን እቺ ነገር ዛሬ እዚህ ድረስ አድርሰናታል። ከገዢው ፓርቲ ከተቃዋሚ ስለዚህ ቆም ብለን አስበን በተለይ በዚህ ግድብ ላይ ያንዳንዱ ኢትዮጵያዊ ቅድም እንዳልኩት ምንም ልዩነት የሚኖርበት ምክንያት የለምና የምንችለውን ሁሉ ማድረግ አለብን። ቅድም እንዳልኩት ያንዳንዳችን ዲፕሎማት መሆን ያንዳንዳችን ስለ አባይ የትም ቦታ አፋችንን ሙልተን በውል መናገር የውጪ ሰውም ስናገኝ እዚህ አካባቢ ጀም ስናገኝ የምንችለውን ነገር ሁሉ ማድረግ ነው ያለብን። ሌላው ለመንግስት ቅድም ያልኩት ነው ኢንፌቲካሊ ሪኢትሬት ማድረግ የምፈልገው የዲፕሎማሲ ስራችን መጠናከር አለበት። በጣም ይበልጥ መጠናከር አለበት። ዲፕሎማቶቻችን ኖት ኦንሊ ዲ ሱዳን ግብጽ እና እንትን ደቡብ ሱዳን እንደዚህ ያሉት አይደለም። ብራዚል ያለው የኢትዮጵያ ዲፕሎማት በሚያገኛቸው አጋጣሚዎች ሁሉ ስለኛ ህዳሴ ግድብ ማውራት አለበት። ኒካራጓ ያለው ዲፕሎማታችን ሚድል ኢስት ያለው ዲፕሎማታችን ይሄንን አጉልቶ ማውራት አለበት። ኦን ኤቭሪ ሪሴፕሽን ኦን ኤቭሪ ሚቲንግ ኦን ኤቭሪ ኢንተርፐርሰናል ኮኔክሽንስ ይሄንን አጉልተን መስራት አለብን። ይሄንን ነው የሚሰራው። ይሄንን ለምንድን ነው ማነሳው? አንድ ጊዜ በእኛ ዲፕሎማት ላቲን አሜሪካ ውስጥ ተነስቶ መናገር አቅቶት አንድ ጉዳይ አሁን እንዲህ መከራ የሚያሳዩን የሱዳን ዲፕሎማት ነው ተነስቶ የተናገረልን። እንደዛ መሆን የለብን። ዛሬ ዊ ሃቭ ቱ ቢ አክቲቭ ኤቭሪዌር every minute every second እና ይሄንን መበርታታለን። ህዝቡን ደግሞ መንግስት የትላንቱ ቅድም እንዳልኩት አሮጌ አስተሳሰባችን ይቅርና ይሄንን ህዝብ በአገራዊ አንድነት በዜግነት በኢትዮጵያዊነት አይተን ሁሉም እንዲሳተፍ አስፈላጊውን ሁሉ እንድናደርግ ለመንግስትም ጆሮ እንዲደርስ። እሺ፣ እጅግ በጣም አመሰግናለሁ አቶ ግርማ ሰይፉና አቶ ገብሩ ገብረ ማርያም እዚህ ድረስ መጣችሁ እንደ አይነት ውይይት በህዳሴ ግድብ ዙሪያ ስላደረጋችሁ ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን በታላቁ የህዳሴ ግድብ ዙሪያ ያደረግነው ውይይት የተከታተላችሁትን ይመስል ነበር። ዘላለም ድረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።